የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባችሁ መረጃዎች ይዘንላችሁ ቀርበናል። ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል። በጋዛ ጦርነት ዙሪያ አዳዲስ መረጃዎችን የምትሰሙ ይሆናል። በቅድሚያም ዋና ዋናዎቹ ሃማስ አዲስ የተኩስ አቁም ስምምነት ለማድረግ ዝርዝር ሁኔታዎችን ለአደራዳሪዎች አቅርቧል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ልኡካን በዶሃ የመጨረሻውን የድርድር ዙር እንዲያደርጉ ሸኝተዋል። ሃማስ ለእስራኤል ከባድ የሆኑ መደራደሪያዎችን አቅርቧል። በተመሳሳይ እስራኤል ሃማስን የማጥፋት ዓላማዋ ሊሳካላት እንደማይችል የአሜሪካ ከፍተኛ ባለስልጣናት አስታውቀዋል። በተመሳሳይ ሃማስ ከፍተኛ ባለስልጣን የአሜሪካ አስተዳደር ባለስልጣናት የሚያፈሱት ያዞ እንባ ቢሆንም ከእስራኤል ጋር ሙሉ ለሙሉ ተባባሪ ናቸው ሲሉ ተናግረዋል። እስራኤል በጋዛ ሰርጥ ላይ የምታደርገው የአየር ጥቃት ቀጥሏል ሲል አልጄዚራ ዘግቧል። በኑሴራት ስደተኞች ካምፕ አቅራቢያ የሚገኝ መኖሪያ ቤት ከተመታ በኋላ በትንሹ 36 ሰዎች መሞታቸውንም ዘገባዎች አመልክተዋል። አልጄዚራ እንደዘገበው የአደጋ ሰራተኞች በህይወት የተረፉ ሰዎችን ለማግኘት ፍርስራሹን እየፈለጉ ይገኛል። በሌላ በኩል ሁቲዎች በድጋሚ በቀይ ባህር መርከቦች ላይ ጥቃቶችን ሰንዝረዋል። የአሜሪካ ጦር ማዕከላዊ ዕዝ ሁቲዎች 3 ጸረ መርከብ ባላስቲክ ሚሳይሎችን ወደ ቀይ ባህር መተኮሳቸውን አስታውቀዋል። ምንም አይነት ጉዳት አልደረሰም ሲል ገልጸዋል። ይህ በእንዲህ እንዳለ ኔታንያሁ 1.5 ሚሊዮን የሚጠጉ ፍልስጤማውያን የሰፈሩበት የራፋ ከተማ የመሬት ወረራ እንዲደረግ ትዕዛዝ ሰጥተዋል። ወታደራዊ እቅዱንም አጽድቀዋል። የተባበሩት መንግስታት እንዲሁም ጀርመንና ኔዘርላንድስ እና ሌሎችም ሀገራት እስራኤል እቅዱን እንዳትቀጥል አስጠንቅቀዋል። ማክሰኞ 200 ቶን የሚመዝን ከጀርመን የተላከ እርዳታ ደግሞ ከቆጵሮስ ተነስቶ ጋዛ በመራገፍ ላይ መሆኑ ተገልጿል። በዝርዝር ወደ ምንመለከታቸው መረጃዎች ስናልፍ ሁቲዎች 3 ሚሳይሎችን ወደ ቀይ ባህር ተኩሰዋል ሲል የአሜሪካ ጦር ገልጿል። የአሜሪካ ጦር ማዕከላዊ ዕዝ ሁቲዎች 3 ጸረ መርከብ ባላስቲክ ሚሳይሎችን ወደ ቀይ ባህር መተኮሳቸውን አስታውቀዋል። ነገር ግን ምንም አይነት ጉዳት አልደረሰም ሲል አስታውቀዋል። ሁቲዎች ከእስራኤል ጋር ግንኙነት ያላቸው መርከቦች በሚሳይል ማንደዳቸውን ቀጥለዋል። ጥቃቱም እስራኤል ጋዛ መውረር እና ማጥቃት እስካላቆመች ድረስ ይቀጥላል ብለዋል። በሌላ መረጃ የሃማስና የሁቲ ከፍተኛ ባለስልጣናት ብርቅዬ የተባለ ስብሰባ አደረጉ ሲል ኤኤፍፒ ዘግቧል። የኤኤፍፒ የዜና ወኪል ከኢራን ጋር የተቆራኙት የሁቲ አማጽያን ከፍተኛ ባለስልጣናት በእስራኤል ላይ የሚወስዱትን እርምጃ የሚመለከት ለመወያየት ያልተለመደ ስብሰባ ከሃማስ መሪዎች ጋር አድርገዋል። ከሃማስና ከኢስላሚክ ጂሃድ ያልጠቀሱ ምንጮችን በመጥቀስ የዜና ኤጀንሲው እንዳስታወቀው የሁለቱ የፍልስጤም ቡድን መሪዎች እንዲሁም የፍልስጤም ነጻ አውጪዎች ማርክስት ህዝባዊ ግንባር ባለፈው ሳምንት ከሁቲዎች ተወካዮች ጋር ጠቃሚ ስብሰባ አድርገዋል። ቡድኖቹ በጋዛ ውስጥ ለሚካሄደው ጦርነት በቀጣይ ደረጃ የጦርነት ሂደቶቻቸውን ለማስተባበር የሚረዱ ዘዴዎች ላይ ተወያይተዋል። ምንጮቹ ስብሰባው የት እንደሆነ አልገለጹም ተብሏል። ቡድኖቹ በእስራኤል በራፋ ላይ ሊደርስ ስለሚችል ጥቃት መነጋገራቸውን ስማቸው እንዳይገለጽ የጠየቁ ምንጮች ለኤኤፍፒ ዘግበዋል። ሁቲዎች እስራኤል በጋዛ ላይ ለፈጸመችው ጥቃት ምላሽ ለመስጠት በቀይ ባህር መርከብ ላይ ኢላማ ያደረጉ ሲሆን በቅርቡም ቡድኑ ጥቃቱን እንደሚያሰፋ ገልጸዋል። በሌላ መረጃ የሃማስ ባለስልጣናት ለፕሬስቲጅ በሰጡት ቃለ ምልልስ አሜሪካና እስራኤል በጋዛ ተመሳሳይ ግቦች ያሳድዳሉ ብለዋል። አንድ ከፍተኛ የሃማስ ባለስልጣን ምንም እንኳን የአሜሪካ ድርጊት አስመሳይ ቢሆንም ሀገሪቱና እስራኤል ገዢ አካል በዋሽንግተን በሚደገፈው ጦርነት በጋዛ ሰርጥ ተመሳሳይ ግቦች አላቸው ብለዋል። በጋዛ ላይ የተመሰረተ እስላማዊ ጂሃድ የተቃውሞ እንቅስቃሴ ምክትል ዋና ጸሐፊ መሐመድ አልሂንዲ ዓርብ ዕለት ከፕሬስ ቲቪ ጋር ልዩ ቃለ ምልልስ አድርገዋል። በዚህ ወረራ አሜሪካ ከእስራኤል ጋር ስምምነት አላት ብለዋል። የአሜሪካ አስተዳደር ባለስልጣናት የሚያፈሱት የአዞ እንባ ቢሆንም ከእስራኤል ጋር ሙሉ ለሙሉ ተባባሪ ናቸው ሲሉ ተናግረዋል። የእስራኤል ገዢ አካል በጋዛ ተቃውሞ እንቅስቃሴዎች ለተካሄደው የአጸፋ እርምጃ ምላሽ ለመስጠት በኦክቶበር ጦርነት ጀምረዋል። በወታደቃቱ ስካውን ከ31500 በላይ ሰዎች የተገደሉ ሲሆን ከነዚህ መካከል አብዛኞቹ ሴቶች ህጻናትና ታዳጊዎች ናቸው ተብሏል። አሜሪካ የሟቾቹ መጠን ስጋት እንዳላት ስትገልጽ ቆይታለች። አንዳንድ የአሜሪካ ባለስልጣናት ደግሞ የእስራኤል ገዛዝ ሃማስ ለማጥፋት ያቀደው የጦርነት ዓላማ እውን ማድረግ እንደማይችል ተናግረዋል። በተግባር ግን ዋሽንግተን ሁሉንም ፖለቲካዊ ወታደራዊና የስለላ ድጋፍ ለጦርነቱ ሰጥታለች። አሜሪካ ለገዢው አካል ባደረገችው ተከታታይ ፖለቲካ ድጋፍ እስካሁን በእስራኤል ጥቃት አፋጣኝ ተኩስ አቁም እንዲተገበር የሚጠይቁትን ሶስት የተባበሩት መንግስታት ድርጅት የጸጥታ ምክር ቤት ውሳኔዎችን ውድቅ አድርጋለች። በጥቃቱ ወቅት አሜሪካ ለቴል አቪቭ አገዛዝ ከ10,000 ቶን በላይ ወታደራዊ ቁሳቁሶችን ሰጥታለች ወይንም ድጋፍ አድርጋለች። በዚህ ወር መጀመሪያ ላይ ዋሽንግተን ፖስት እንደዘገበው የጋዛ ጦርነት ከጀመረ ጊዜ አንስቶ አሜሪካ ከ100 በላይ የተለያዩ ጦር መሳሪያዎች ለእስራኤል እንዲሸጥ በመስጠር ፈቅዳለች። ይህ በእንዲህ እንዳለ ኔታንያሁ ራፋ እንዲወረር ፈቅደዋል። ጠቅላይ ሚኒስትር ኔታንያሁ የራፋ ወረራ እቅዶችን እሺ ብለው ፈርመዋል። ሃማስ አሁንም የማረባ የድርድር ሐሳብ አቅርበዋል ብለዋል። ነገር ግን ንግግሮች ቀጥላሉ በማለት ተናግረዋል። ኔታንያሁ እንደተናገሩት የልኡካን ቡድኑ ወደ ኳታር የሚሄደው ለቀጣይ ድርድር ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሃማስ የቅርብ ጊዜ ታግቶትን የመልቀቂያ የድርድር ጥያቄ የማረባ ነው ሲሉ ገልጸውታል። እስራኤል የልኡካን ቡድኑ ወደ ኳታር እንደምትልክ ያስታወቁት የጸጥታው ካቢኔ በእስራኤል አቋም ላይ ከተወያየ በኋላ ነው ተብሏል። በተመሳሳይ ጊዜ የኔታንያሁ ጽሕፈት ቤት በደቡባዊ ጋዛ ከተማ ራፋ ላይ ለሚካኤል ወታደራዊ ኦፕሬሽን እቅዶችን ማጽደቃቸውን ገልጸዋል። እስራኤል 4 የሃማስ ሻለቃዎች የተሰማሩበት የሃማስ የመጨረሻ ዋና ምሽግ ራፋ መሆኑን ገልጻለች። የጦርነቱን ዓላማዎች ለማሳካት ማጥቃት አስፈላጊ እንደሆነም ገልጻለች። ግን መቼ የሚለው ጥያቄ ያልተመለሰም። ይህ በእንዲህ ያለ የአየርላንድ ጠቅላይ ሚኒስትር ሊዮቫር ዲካር በጋዛ የተኩስ አቁም በተቻለ ፍጥነት በቶሎ እንዲደረግ ጥሪ አቅርበዋል። የአየርላንድ ጠቅላይ ሚኒስትር ሊዮቫር ዲካር አሜሪካ ውስጥ ሲሆኑ ከፕሬዚደንት ጆ ባይደን ጋር በዋይት ሃውስ ውይይት አድርገዋል። ቫራድ ካር ለባይደን እንደተናገሩት ሃማስና እስራኤል የተኩስ አቁም በተቻለ ፍጥነት እንዲያደርጉ እንዲሁም የረጅም ጊዜ ሰላም እንዴት ማግኘት እንደሚቻል መወያየት እንደሚያስፈልግ ተናግረዋል። የኔ አመለካከት ታጋቾችን ለማውጣት ምግብና መድኃኒት ለማስገባት በተቻለ ፍጥነት የተኩስ አቁም ያስፈልገናል የሚለው ነው ብለዋል። ቫራድ ካር ይህ እንዴት እንደሚሆን ለማድረግ ወደ ሁለት ሀገር መፍትሄዎች መሄድ አለብን። ዘላቂ ሰላምና ደህንነት ለማምጣት ብቸኛው መንገድ ይህ ነው ብለዋል። የተባበሩት መንግስታት የህፃናት ኤጀንሲ ዩኒሴፍ በሰሜን ጋዛ ውስጥ ከ2 ዓመት በታች የሆኑ ህፃናት 30% ከፍተኛ የሆነ የተመጣጠነ ምግብ እጥረት እንዳለባቸው በዛሬው ዕለት ገልጸዋል። በጥር ወር ከ16% ጋር ሲነጻጸር ከፍተኛ ጭማሪ አሳይቷል ብለዋል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በተለው እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰቡን የቀረበላችሁ መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ።